የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን ውድና የተከበራችሁ ተመልካቾቻችን እንሆ ከረጅም ቆይታ በኋላ ሀዋሾ ፕሮግራማችን በአዲስ መልክ ወደናንተ ቀርቧል። እንግዲህ ለተከታታይ ረጅም ጊዜያት ከዚህ በኋላ የሚኖረን ርዕስ ከትዳር ጋር ተያይዞ የሚኖሩ ሐሳቦች ይነሳሉ። የተለያዩ ባለሙያዎችን እንጋብዛለን። ከዚህ ጋር ተያይዞ እንግዲህ የተለያዩ ሐሳቦች ወደናንተ የሚደርሱ ነው የሚሆነው። ከትዳር ጋር ረጅም ቆይታ ይኖረናል። በትዳር ውስጥ ያሉ ሐሳብ አስተያየቶቻችሁንም እንደዚሁ ታደርሱናላችሁ። ዛሬ የመጀመሪያ ፕሮግራማችን የሚሆነው ከዚህ ጋር ተያይዞ በልምዱ ተሞክሮም ያላቸውን እህቶች ጋብዘን ከትዳር ጋር ያለውን ሐሳብ የተወሰነ ምናብላላው ይሆናል። እንግዲህ ከፕሮግራማችን ጋር አብራችሁን ቆዩ። اللهم عرفنا نعمتك بدوامها ولا تعرفنا بزوالها. ጌታችን ሆይ በእኛ ላይ ዋልክልንን እኛ ዘንድ በመኖሩ እንጂ በመወገዱ አታሳውቀን። ሐዋሾ ጀምሯል። አብራችሁን ቆዩ። ወድና የተከበራችሁ ተመልካቾቻችን እንግዲህ ሐዋሾአችን ጀምሯል። ሚሳቅ በሚል አዲስ ርዕስ ወደናንተ መጥተናል። ተከታታይና ረጅም ፕሮግራሞች ወደናንተ መናደርስ ነው የሚሆነው። በዚህ ፕሮግራማችን ላይ በየሳምንቱ የተለያዩ ርዕሶችን ወደናንተ እናደርሳለን። የዛሬው ፕሮግራማችን እንግዲህ የሚሆነው መጀመሪያ እንግዶቻችንን እናመስግን። እንግዶቻችን እህት ማርያ፣ እህት ሐውሽ፣ እህት ጀሚላ፣ የመጀመሪያው ሐሳባችን ወይም የመጀመሪያው ርዕሳችን የሚሆነው ከትዳር ጋር አያይዘን ስለ ኒዕማ እናውራ እስቲ። ምናልባት ባልታየ አንግል ማየት ብንጀምር ጥሩ ነው የሚል ሐሳብ አለን። ከመነሻው ስንጀምር እንደው ማናችንን ትዳር ኒዕማ አድርገን የምናስበው? ትዳር ላይ በመሆናችን ኒዕማ ላይ እንዳለን አስበን እናቃለን ወይ? ይሄን ጥያቄ እንግዲህ ተመልካቾቻችንን ማብረው የሚመልሱት ይሆናል። እኛ በሐሳቦቻችንን የተለያዩ ሐሳቦችን ያነሰንን ሐሳቡን እናብላላዋለን። ነገር ግን ተመልካቾቻችን እንደው ትዳር ላይ በመሆንሽ ትዳር ላይ በመሆንህ ኒዕማ ላይ ነኝ ያለሁት ብለህ አስበሽ ታውቂያለሽ ወይ? ይሄ ለእናንተ የምናሻገረው ጥያቄ ነው። አስቡት፣ እንዴት ነው ኒዕማ ሊሆን የሚችለው? የተለያዩ ሐሳቦችን እናነሳለን። ለሐውሽ ድል ስጥሽ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم ያው ትዳር ኒዕማ ነው አይደል? በሰው ልጅ ህይወት ውስጥ አስፈላጊ ነገር ነው። ስናጣው በጣም ያመናል፣ ቤተሰብም ይረበሻል። አንድ ሰው ደርሶ ለትዳር ምን ያህል ቤተሰብ እንደሚጨናነቅ እናቀዋለን አይደል? ሴት ልጅ ከደረሰች ወንድ ልጅ ከደረሰ እንዲ ትዳር እንዲመሰርቱልን ነው በዱዓም በጣም የውላጅ ትልቁ በዱዓ ቢዚ የሚሆነው በዚህ ይመስለኛል። ልጆች ከደረሱ ለሴትም ለወንድምና ስታጩ በጣም የሚያሳምምሽ ነገር ማጣቱ የሚሰማሽ ነገር ሁሉ ኒዕማ ነው እኮ። ስናገኘው ታዲያ ያን ኒዕማ እንዴት ነው የምናስተናግደው የሚለውን ነገር ኒዕማን አውቀነዋል ወይ? ያጣነውን ነገር ስናገኝ እንዴት ነው አቀባበላችን? ከዛም አልፎ ደግሞ ዒባዳም ነው። ኒዕማ መሆኑ ብቻ ሳይሆን ዒባዳ ነው። በእስልምና ትልቅ የታዘዝንበትም ነገር ነው። አላህ ሱብሓነሁ ወተዓላ ልጆቻችን ከደረሱ አንኪሑ ለአያማ ሚንኩም ነው የሚለው። የደረሱ ልጆቻችንን እንድናጋባ አላህ አዞናል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ነስ ያለው ነገር ነው። መን ኢስተጣአ ሚንኩም ልማት በአተ ፈሊየተዘወጅ ነው አደለ? ረሱሉ ሰለላሁ ዐለይሂ ወሰለም በቃ ለትዳር ብቁ የሆነች ሴትና ብቁ የሆነ ወንድ ያግባ ነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም። እና በሁለቱም ትእዛዝ ያለው ነገር ነው። ዒባዳ ነው። ዒባዳነቱ ሰፊና ረጅም ጉዞ የምትጓዙ ዒባዳ ነው። የትንሽ ጊዜ ዒባዳም አይደለም። ለምሳሌ ረመዳንን ስታይ የወር ዒባዳ ነው። ሐጅ ስታይ የተወሰነ ጊዜ ነው። ሶላትን በቀን በቀን የሆነ ብቻ የተወሰነ ጊዜ ላይ ነው። ትዳር ውስጥ ከገባሽ በኋላ ግን ዒባዳነቱ ሙሉ 24 ሰዓትሽ እዛ ውስጥ የምታከናውኙ ነገር በሙሉ ዒባዳ ነው። በትዳር ውስጥ ሆነሽና ትዳር ዒባዳም ነው፣ ኒዕማም ነው። ኒዕማውን እንደ ቤተሰብም ለተጋቢዎችም ልናውቅ ግድ ይለናል። ስናጣው ስለምንጮ በቃ ትንሽ እድሜያቸው ሂደት ካለብን ልጆቻችን ምን ያህል እንደሚሰማን እናውቀዋለን። ሲያገኙት ደግሞ ይህንን ኒዕማ አላህ ሲሰጠን አላህ ስለፈለገም ነው የሚሰጠን። ብዙ እህቶች ወንድሞች እየቻሉ እንኳን ያላገቡ እንዳሉ እናውቃለን አይደል? ብዙ ቦታ እኛ ደግሞ ተመርጠን ልጆቻችን እህቶቻችንም ደግሞ አላህ ሱብሓነሁ ወተዓላ ፈለገና ሲሰጠን ግን ያንን ኒዕማ አልሐምዱሊላህ ብለን ተገቢውን ሽክር ልናደርግለት ይገባል። እንዲሁ አልሐምዱሊላህ ማለት ብቻ ሳይሆን ሽክር ማድረግ
بتجابي ملكو تدارتشنن سنيزو الله النرسول بعززو المسارات تدارست يعلن النجار سنستكاكل يعني نعمة وشكر النادر قالن قال هو نجن ولا إن شكرتم لا أزيدنكم نوادل زاوست يعلن نعمة يادمت شو الله سبحانه وتعالى نزام التاسدس جبت بيت قال هونا ككاد شو هن النعمة نتون ولا إن كفرتم إن عذابي لشديد الله سبحانه وتعالى وإذا قطعت دمك أي رون وادل ما نيجي ونم نعم الله عندنا مسجنا يفلق الكلام مسجنا شوين جنا سيات شو هل هم يلنا جرى الوادل ولا إن كفرتم إن عذابي لشديد ميسفر رازة كانوا يلونا متنكك ما شال الله بالنعمة وما دبز زي الله بالنم بقى تجابي وش مهنا تشن كني على ليلة تجابو كني بمن ما متبلت الجالي بقول له من أجر مي بلت وحدو تشتشن علو أنا كا جنسي متاو اللي فاتنا النوادل بلان متنكك ما شال الله بالنعمة والمواقع قدي لنا البيت سبب مواقع الله بيت هانشي اللي جي ولدش درس ولش تتأيك إيش اللي جيش تدارس تنقبات تلك نعمانه تلك أدلناه كزام تجابي وتشم دقمه تلك أدلناه الحمد لله بلو للناس تنقدوا يقبل إن شاء الله بس زمن لا يندو فساده بس زمن لا يدقمون يعمو يتدري للمالت عندو بنورمالو جزين كون جابتشا تولد من تكابتنا ورسول الله صلى الله عليه وسلم فيت قربن تولدن بمابزات من فوكاكربتنا والله يعززنا وعمرنا كذا باشاغر دغمو اندو تولدو اندزي فيتنا وسط بغبابت ساعات نعمانتو يمر ميتاوق يمسلينيال منال واجمونا مارو حساب كالاتو زي لا بتانسو دسيلينيال الله كلاتو متانسو حساب كال جميل است اش مارو بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم بالشكر تدوم النعمة إلى الأرض الله سبحانه وتعالى سنة مسجنا نعمات الناس يزوتر لنا نمالت سنة كف سنة مس الناس سنة تنسن لمو إن عذابي لا شديد دالن هلو ما لسنونا الله سبحانه وتعالى تدار سيساتا ما لد الحمد لله إيه الله سبحانه وتعالى ستان فضلنا إيه النجر من فاليون عيتن لنسات أمي كبا بوتاي نورال ما لد نعمة نوسن النعمة وما كبر على بات نعمة ونكبر كبير في اللقال responsibility نوزي استي مت أورد الله سبحانه وتعالى ستان نعمة يعني النعمة أكبرنا ونجني زوا الله سبحانه وتعالى ستان بس أنا دمو بزو بيت سبي مين مسرات بات لجيم مين فرا بات بتربية أمة الإسلام اللي متتكب بات بوتانو النازي هين النعمة ون زم بلو عدل ما لسنا الله سبحانه وتعالى ستان النعمة وشكو شكره رأسه عنده من دنو لا تهزز له نجر ما والله نرى كحرام متقبك شانشي كحرام نجر مراكش نعماشن يا الله سبحانه وتعالى نعمة بتجابي بوتايارك شنو سلزي إياه مسجن شنو نعماش بتجابي بوتاستويه سلزي إن بيتي أنتي شكرا نعمة نبيسل بعد باليسي متى لا سدستو بتروحني تلك قبلو لنقبل كبو هذا الصوم إن ذي حالا في نت الله سبحانه وتعالى ستين حالا في نت وش ناتشوا بني سبب قارل اللي يتم بوتا إنفاق كم يارجع بلتكو أنتي لا إنفستي ميارجعون نجار الله سبحانه وتعالى أبلط أيه ودد الله بوتانو زي جا إنفست مارجع بات أغنيه بميل دموسم أجري أغن دي أغني يارجع بوتا سلهون دموسم نعمة نتناسبه الحمد لله هي ميل بسنو أنتي ميا متى هندمو زي هنا تو أنتني من ربط بوثانه هنا، هول جزيني عمان تون بالناسبة وبشكر ما بتكبراوي هون مسكنا ما لسنا عما الله سبحانه وتعالى ستشين يسب شو متارجونا جروش هذا لبيتي لتداري يمتيونا جر نعمان ما تبقى ما لسنا نكبر كبير في اللقال يعني شو هي نعمة بوثا فاليون ستش استيجونه نجي أي نعمة نقولكنا ما لسنا تلا على جب حقيقة. هاوش من دالة شو منهم سايقول لا شو منهم سايعاتو قلنا الله سبحانه وتعالى أنت ست عشان نعمة أنت ديس نمتيجو هذا الله سبحانه وتعالى من دي أن دي زوتر اللي شكونه نعمة وأنت جزوت هارين دي هون اللي شراسو يا نعمة أنك بكابي في اللقال زم بولي تتو أنت نايد الله سبحانه وتعالى يسات أن النعمة وجه باري أولاي ما يتفعل قال إن دارو هذا اللي يسات أن النعمة جرو إني بتكلم يا بوتا ساولو للي يلي جوتشي حالا في النت نزيكا سوت أبد للي جوتشي نعمة نتوني ينقر كواتشو صادق الله سبحانه وتعالى كو إيه لني يسات النعمة كو إن نيكو دارو است بالجبا إن أنتني مسألة جوتشي على قيم هذا إيه ني مسألة مياس دس دال لا يفعل النورم إيه كله نقر الله سبحانه وتعالى رجل لناو سلزي لا تدار تلك فاليو مستعد لمن هي تلك ويا عبادة بوتا منو شطر الإيمان هذا يا إيمان قماش يوم ولا بوتا لي تبالبت وتناولنا لذي يا فاليو هول جزء اللي جو تشاتش لايم انجنورو بدم ينقرنا جو من ناس عدى قبض وتا إني أنا مو حقيقة كل باش نستأجر ميسم ما نسميه مهون على بيت الله سبحانه وتعالى يسات النعمانو فضلنا يميلون
بدم بندنايو زم بلن تنسايهم على تينا وهي عندني الحمد لله بجامد تيو نجار على رك أنقت بلاي مالت لبتشن عند اعتراف سيارة جو يميلون نجار سايهون حقيقة كمر اعتراف أرجنه الله سبحانه وتعالى لجي ميلون نجاركم تاجني بس نوال لجي ميلون فاميلي دمو على لم رسول الله تزوج الولد الودود فإني مكاثر بكم الأمة ما رجع بنيا أمة على جن من عند أمة تقامي ميهون بات عن جترو أنتن مستجابر يالو بيت سبسي نور نونا يا رسول نعمانة بدن من الناس أي بس وطاي مسلمة أسرة صالحة لين نورا لين يتوسنوا حسابو تشن ترو فاميلي من الأولاي جميع هنسي لحساب كالش الحمد لله العالمين صلى الله عليه وسلم على رسول الله صلى الله عليه وسلم በጣም ደስ የሚል ጥቦችን ያነሱትና እነሱ ያነሱት ሐሳብ ላይ ለመጀመር ኒዕማ ነው ስንል ኒዕማ በቃ ስፔሻል ነገር መሰጠት ነው ኒዕማ ሳምሃው ትንሽ ከፍላል እኮ አይደለ ያንን ደግሞ ማመስገን ግድ ይላል ሹክር ምንለው ነገር ማለት ነው ሹክሩ በተግባርም በቃልም ነው በተግባርም በንግግርም ነው የሚሆነውና በአጋጣሚ ስልጣና ላይ ያሉ ልጆችን ጠይቂያቸው ነበር እንደው አላህ ይሄን የመሰለተ ዳር ስለሰጠኝ አመሰግናለሁ ምን ያህል ትላላችሁ ያውን እንላለን ምናምን ጧትና ማታ እንደዛ አይነት ነገር እና ግን በብዛት ምናመሰግነው ይብቲላ አለ ያለን ሰው ትዳሩ ፌል ያረገ የሆነ ጉድለት ብለሽ የምታስቢው ነገር ስታይ ነው የምታመሰግኙ ግን ቀደም መግቢያሽ ላይ ያነሳሽው ነገር አለኛ ያ ነገር ኑሮን ነው ኒዕማውን መረዳት ያለብን ያ ነገር ሲወገድብን አይደለም ኒዕማውን ፊል ማድረግ ያለብንና والله መጠበቂያ መሆኑ ራሱ ትዳር ድሮ ስንት ጎረምሳ ነው የሚጎነት ትልሽ ስንት ሰው ነው የሚያስቸግር ምን የሚል ግን በማግባት ብቻ ትጠበቂያለሽ ትከበሪያለሽ ይሁን ሶሳይቲ ላይ ራሱ እኮ ይሁን ሪኮግኒሽን አለ አንዳንዴ ስራ ቦታ ላይ ያገባ ሰው ቅድሚያ የሚሰጥበት ሁኔታ አለ ምክንያቱም ብዙ ሪስፖንሲቢሊቲ ነው እዛ ጋር ከበር እያደረገ ያለው ማቹርድ ይሆናል አይምሮ የማሰብ ችሎታ ብዙ ነገሩ ይጨምራል ኃላፊነት የሚሰማው ሪስፖንሲብል ሰው ይፈጠራል እና ማለት ስለዚህ ኒዕማነቱ በጣም ላይ ማወቅ ያለብን ነገር ነው ሹክር ነው ደግሞ አልሐምዱሊላህ ነው አልሐምዱሊላህ ስንል አንድ ሰው ዱንያ ላይ አላህ የሆነ ኒዕማን ሰጥቶት ከተጠቀመበት የዛን የኒዕማውን ጥቅሙን እንዲያገኝ ነው አላህ የሚያደርገው ሹክር ካደረገ ማለት ነው የዱንያው የተሰጠው ኒዕማ ጥቅሙን ያገኛል ለምሳሌ ብር ተሰጥቶኝ ሹክር ከሌለኝ ያየሁት ወይ ባንክ ሴቭ አድርገው ወይ ሳምባዲ ወስዶት ሳልጠቀመው ጋር አለ ሹክር ካደረኩኝ ግን የሰጠኝ ኒዕማ እንድገለገልበት አላህ ያስመችልኛል በጀነትም ደረጃሽ ከፍ ይላል ምንም ሐዲስ አይነት ነገር አለ መሰለኝ ለዓለም ከተሳሳትኩኝ ለዚህ ኒዕማነቱን በጣም ፊል ማድረግ አለብን በምንም በምንም ነገር ሳክሪፋይስ አድርገን ፕሮቴክት ማድረግ ያለብን ነገር እንደሆነ ማለት ነው ኢባዳ ላይ ያነሱት ኮንሰፕት ደግሞ 50% ኢባዳይ የሚሞላበት ነው ሶ ቀሪ 50% ላይ ነው የምተጋው ማለት ነው ሰላት ነው የመሰለ ትልቅ የዲኑ አማድ ጾም ነው የመሰለ ሰው ሙሊ ያለው ማለት ነው ሱብሃነ ወተዓላ ሐጅ ነው የመሰለ ጀዛው ጀነት እንጂ ሌላ አይደለም የተባለው እነዛ ሁሉ ቀሪ 50 ላይ የሚገቡ ነገሮች ናቸው አስበሽዋል ሰው ሰላት ሰግዶ ጾም ጾሞ የሚያገኘው አጅር ነው ወይ ጀነት ወይ ጀሃነም የሚያስብለው ልክ እንደዛ ትዳሬ ኢባዳ ብዬ ይዤ መልካም ንያ አድርጌበት ከአላህ ጋር ያቀርበኝ ብዬ አስቤ አንዴ ለባሌ ኩክ አድርጌ ምግብ አብስዬ ያቀረብኩት ወይ ልጆቹ የተንከባከብኩበት ወይ ለሱ ሲመጣ አመሬ የተበከኩበት አጅር ወይ የጀነት ወይ የጀሃነም ልታረገኝ እንደምትችል ማለት ነው ይሄን ያል ስታስቢው ኢባዳነቱ በጣም ይገባሻል ዴይ ቱ ዴይ አክቲቪቲያችን ነው ካገባው ጀምሮ በቃ ባለ ትዳር ነኝ ትዳሬ ሁሉ ኢባዳ ከሆነልኝ አላህ ዘንድ ስንት አጅር እንደሚኖረኝ ሐቂቃ ያቺ አጅር ደግሞ ጀነት መግቢያ ሰበብ ልትሆን እንደምትችል ስታስቢው በትክክልም ኢኽላስ ንያ ያስፈልገዋል ያው ኢኽላስ ማለት ከባድ ነገር ነው አይደል መላእክት አውቆት አይጽፈውም እኮ ሸይጣን ማውቆት አያበላሽብሽም ከአንቺና ከአላህ ጋር ብቻ ያለ ነገር ነው ስለዚህ ቤስ የሆነው አፕሮች ኒዕማነቱን በደም ሹክርም ከማድረግ ጋር ኢባዳነቱን ደግሞ ከኢኽላስ ጋር ማያያዝ ከአላህ ጋር ሁሉ ነገር ይላንተ ብዬ ነው አላህ ይብይ ያንተን ውዴታ ላገኝበት ብዬ ያንዳንዱን አክቲቪቲን ሳደርገው ትርፉ ማሰቡ ራሱ ይከብዳል በጣም ብዙ ትርፋማ ነው ምን ሆኖና ከዛ አንግል ማይቱ የተሻለ ትዳራችን ራሱ እንዲጠመን ይደረጋል ነው እንደ ፕሮግራምም እነዚህን ፕሮግራሞች ስናነሳ ወደ ተመልካቾች ሐሳባቸውን ወደኛ ሼር ያደርጉናል እኛ ግን ወደናንተ ስናሻገር ሚሳቅ ነው አላህ ጋር ምን ዋዋለው ከባድ ውል ነው ከባድ ቃል ነው ወደ ጎድንም ሰው ወደ ላይም ግንኙነት ይኖረዋልና ያንን ግንኙነት
بدم عطفت لمك اتقلنو نزين حسابوش ودن نسو من ناشاقرو تلاراتشنن عطفت ان من نور بيت قلف حسابوشنن نانسارلن نزي حسابوش قانق ديكتا ملكاتوشاتشن من دات اياك اين ديوس دوت ماسبو من دنو أسبانو علوي مجمعبي أتشن ولاين دان الصوت أسبانو الناق علنوي بمعبات أتشن بتشان نعم علي إن دالن أسبان الناق علنوي كلا سبوت أهونن بهونن ده سبوت نو الله عز وجل قاني قدم يعني الساشو حساب 50% بمعباتش 50% يزشنو متن دار داريونا إنجدي بعلمايو الدلوش لاي especially لسيتو تشافر ما تفكشني ستة لنا ندو الله عز وجل لن يستو اندتي بنو ندو عنا ياسفل الهمسا ستوش كزانو متندار الداريو ليلوش ناموي كزابو حالا بجنتنا ودموك عالمي قبالش لزيه كبال غيالونا قروش كتدار غيالونا قروش حالا في النتن كموت أث غيالونا قروش عموالتن ريديسن هون مليها لنا من هيد بتنا ومياسايو انقدت الهاسابو تشاتش لاي انا ليلوش هاسابو تشن الناسا عند قدايو عندنا عندو مجمريونو عند نعمة يمايتون تنال تلمد كزان باشاقر دقمو تدارن من نايباتشو ميجيتاو تشانو كتلا عيان قلنا يتلا عياساو كاكوما بتموتا لهونونو يتلا عيو قدايو تشن ميايونا قدايو اندي باك اللالو من نالفوسنووي مالت ودا تدارسن نقابا من نانساتشو هاسابو تشانو نعمامو هونو ما مسكن من الأشخاص نورشالو، محلهم عندك أشخاصالو، كفزكوش نورالونا، النزيه حسابو تشرشن، شجرون لبتشام من أنا سابت برنامج بينورنم، قديون، عندو يتبن هيد رجعنا لعلن، يتجاي رجعنا ل، كمان قبل نجنا نيوي رجعنا القديون، إذا سايكاتريست ما مكرنا متبكبن، ما ببنا متبكبن، من دونو ما درجال، مكياتهم يتدار إيشو بتب. أساسابي منا من يهونه نوندا ما حبر سب تولد ديما جنب بس كده يصير لهونا ما رو حساب الشن بتانش اللي ندرس لين يعني من بيت وديت النهيد ويا ود الله هذا ما لساتك عليه أنا يعني من وراء الفريم وراء صوتك عليه رجلنا الله سبحانه وتعالى نال القرآن إني هي وتجمع مريانو عندنا غير سياسة جرني هون سيم ما ملشات الرسول القرآن أنا حديث ريلا نجار هذا لا سلازي الله سبحانه وتعالى من الدنيا علينا ود الله ما تقاتلنا ففيروا إلى الله نو ما نجي ومن قبل سيج أنكنم سنج سيت أبنم ما تقاتل يا لبنا ود الله سبحانه وتعالى نونا هي يتدار هي وتدمو الله سبحانه وتعالى عند الرسول صلى الله عليه وسلم نوروث نياسايون عندي بأيدي أبي كان اللي بيمتقلن نوروث نياسايون نا يا حياتكم من نبري مي مثله وأنتي سنو يهونه وأني سنتي سنو مكتل يميلون بدنا بمن ردا بس نو مالك الله قال له نقدر سنة بثلا إبادة نتوما سبي ميلو أنا لأني الله سبحانه وتعالى سيازن هذا لم أيوم امرأة نكونه يعني الرسول صلى الله عليه وسلم هذا بحاله يود ده كموتش كجنة قباش غارانتينه هي إني إيه ودي تاون ديسنا ما جنيه عند إبادة نو ولون الرسول صلى الله عليه وسلم نقرأونا عند سيد بالوان متعززوا هذا اللي عززات الله سبحانه وتعالى نو طعام رجل إيه بالن طعام أهم بزوج زي ما بتقول إيه فيمينست كونسيبت مال ما نوسو من الناس سوا إيه على رأي إيه حق على مسألات يعني الله سبحانه وتعالى سطع أمانني السم دمو يعني كده بق إيه أنت نعرف رفق رفق إمي لو نجار بزوج بقى ما عملك هكذا تجنب بتأم شفت سلة الدرجة ما لتينه إيه بقرآن نبا هذه إيه تسلع وستسلع هون بتأم بزوج نجار يسكفل النيلو كان هاكي كان يا ميزانة شن قرآن النهاردس كهونا بزي حد ميزانو ستنوري بتأم يا مره يوتوين رويالش لمن أني بعدين تاع سارقة والله نعززين إهني الله أنت آية فسمكون يا اللهود يا الله أنت كل كلام كل كلامي تتقبك وتزازون فسم الله سبحانه وتعالى يا مره يوتوين منور أره الله رسوله بقرآن ولا يمين أجر إن تدار هي وتاج ما رهنه أنتم يتستكل كلام اسمري هون اللي نال إني يبالين حق ستقبك سيازين يا ما متعززوا الله إنه بقى كبيت هتوجي ما نسأله هون اسمه أنت يوتا بزوجة زين دزينة قطع يا كاتب يارن اسمه سيوتا أنا موت الله مثلاً بقى أنت تهير منام زاري بأبرنول أي برنامج اللي بقوله هون نجار اللي بقوله كوتا سو أنا ميلا اللي بقى قادو جي جي كبرش بدك تيارلش هاي أنت كنت بيك هذا بالا نو من بزوجة جروسي قبلا دللا قل نو سيلنيس بقى أنا عند تعززوا عندك قبلوا بمال فلقوني تكو هنا الله نعززه زين بقى الله تعزز نستي كوي كارن ساي واستشارلو نجار رقت يميل نجار على هذا هم بمارجكو الله كم أصفه نجار عليه بقى لا الله بيجنوا مارجوا حتى توابي لات سنن دزيار قلت منا من سيبال يا الله أنت أزازي يفز أمشنه لمن كزيتو كله مرت قبله رسول صلى الله عليه وسلم أيالو فعلا مرت أسيت يالو سيازات متتعززوا
سوبراك أبسط راسه متبقى له ترى إن النزيس يميلونهنا مرت مرت النتن خيرين لراسي سفر لقوا الله بعزي من جسنور يا ما راح يوتي من النور مثلاً يار إنما مملش أتشنن ميزان أتشنن قرآن النهاريس النارقوا مودلي لان ما قد كسن هنا بزوج زي من كسره لمن هول بمسألو أنت نوم تروح لا يفلا يلا سو بتقولوا نقدر لسه ليش يشلال ما تفوت داروس تدمو يلا سو دمو لانشي هون نقدر نمين غيرش جن أنتي ودي يثني أو نانش تككلني هي وتمي مرش ملو نقرآن النهاريس نبيه ملو إن شاء الله ودنا يتكبرش ثمل كاتو تشتني يتكتلا تشوي على تشو ميثاق يميلوني حواشو برنامج شنو بليو رئيس زاري لي يتدار النعمة وشيء ينسرنا وتدار نعمة مهونون كتلا أيان قل ما يتي يبكرنا وكالله جاي يازننا وندسوم منا بركة تشوم نجاروتشن لما يتي يمكرنا وكفتا قوي تابو على ثمل سن سن مندس ليلو تشسبوتشن ننسلن عبرتشون قويو ودنا يتكبرش كتمل كاشوتشاتشن كاف تعرف تقولي تابو على تمل سن متنا الحساب باستيت وتشاتشون عندما تدرسون تسفر الرجالو تيجي وتشم كارلاتشون دزيهو قدو تشاتشن عندك ميا مسجنا لو ده حساب وتشن النجبانة قدم يعني سنة تو حساب وتشلو ده قدام كالله جماعة يزعل بن مملشاتشن ودا الله بيهون التشعلم بيهون وكياتهم بهون ساعات بتعم بزوي تدارو تنقطو تشم لما يتيجي مكرنو وده حساب وتشن سن مملسجن نزين حسابوچ እንዶ ካላህ ጋር ማያያዝና አሁን ካለንበት ዘመን ጋስ እንዴት ነው እናረጋው ምክንያቱም እንዶ ዋቂ አይደለ ጉዳዩ ትዳር ነው ትዳር ደግሞ ሲመሰረት መሬት ላይ ወርዶ ተግባራዊ የሚደረግ ጉዳይ ነው እንጂ ተወርቶ የሚታለፍ አይነት ጉዳይ አይደለም እነዚህ ጉዳዮች ደግሞ አሁን ያለው የስልጣኔው የሞደርኑ የያንዳንዱ የማቴሪያሉ የሁሉም ነገር ቅንብር ተጽኖ ይኖረዋል ላይ ላይና እዛ ጋር ምናያቸው ነገርስ እንዴት ናቸው የሚለውን ሀውሽ ሐሳባን ስለተሽልን በዛው بسم الله الرحمن الرحيم ያው ተዳር ከጀምሮ شرعو باسقمطو ملكو بنهيد طرو نو هي عباده بارت نو نعمه نو كن كمجمريا كلجوچاچن غار راساچنم غار اغباباچن لاي شرعاوي اغباب بنغبا بيتسبوچم لجوچاچون مكرو بياسكبو سلفوچ من اندمي مكرو نا قالن ادل لسيتو لجو اسلكات من بلا اندمتلك ووندوچن من بلاو اندميلكو نا يالننا بيتسبم بيازاجاج هي تربيا بارتون بنسرابت كلجنات شمرو አንዳንድ ቤተሰብ በቃ ባልና ሚስት ጣላ ልጆች አይው የሚል ነገርም ይዞም አለ ምሄድ ቤተሰብ አለ ግን አሁን አሁን ያም ያሰደን አይደለም ሙሉ በሙሉ ችግሮቻችን ችግር እንደሌለው ያደረገን ልጆችን ማሳደገን ጥሩ አይደለም ግን ቻሌንጆችን ግን ምንፈታበትን መንገድ ግን ሸሪዓዊ መንገድ ተጠቅመን ልጆቻችንም በዛ መልኩ ብናነጻቸው ጥሩ ነው ማለት ችግርም እንዳለው ችግር ስለሽ የሆነ ፕሮብሌም አለ ያንን ሲከሰት እንዴት ነው የሚፈታው ችግር የለውም ብለሽ አይደለም ተስከብዩ ኒዕማ ነውን ብቻ ብለን አይደለም ግን ያን ኒዕማ ለመጠበቅ ብዙ ነገር ሳክሪፋይ ማድረግ እንዳለባቸው ልናሳውቃቸው ግድ ይላል ሁለተኛ ልጆቻችንን ባል ሲጠይቀን ደግሞ መስፈርቱን ማሟላት የሚችልም ባል ብንድራቸው ካልሆነ በጣም የሚያስጠላ ነው አሁን በማቴሪያላዊ ምናምን ሰዎች ስለሆነን ምን አለው ተብሎ ተጠይቆ የሚገባ ጋብቻ ነው ብዙውን ቤት ያተራመሰው ያለው ግን የኛ ነብይ ሰለላሁ ዐለይሂ ወሰለም ማን ተርደውና ዲነሁ ወኸሉቀሁ ፈዘወጁሁ እነዚህ ትልልቅ ነገሮች ናቸው ዲን ብለው ከዛም አኽላቅ በጣም ይገርማል ዲ አኽላቅ የወለደ ዲን ያለውን ሰው ነው መርጣችሁ ዳሩ የሚለውና ይሄናለው አይደለም ማስተዳደር ይቻል ምንም ይኖረው ግን ከዛ የመጀመሪያው ግን አላህ ጋር ያለው ተሰሰረን ማየት ይተበቀበታል ለዚህ ነው ለማዎች ያለ ወልይ ንካህ የለም ይላሉ አይደል ወልይሽ ቆም ብሎ ማሰብ መቻል አለበት ባክግራውንዱ ማጥናት አለበት ምን አይነት ልጅ ነው አላህ ጋር ያለው ተሰሰር እንዴት ነው ሶላቱ ጋር ጾሙ ጋር ዘካ ጋር እንደዚህ አይነት ነገሮች ላይ የመጣውን ልጅ ማጣራት ግዴታቸው ነው የወልይ ግዴታ ነው ከዛም ደግሞ ሶላቱ ጾሙ ምናን ብቻ ሳይሆን ደግሞ ሶሻል ላይፉ እንዴት ነው ከቤተሰቦቹ ጋር ያለው አላቃ ከስራ ቦታው ላይ ያለው አላቃ እንዴት ነው ሶሻል ላይፍ ላይ ያለው ነገር ምንድነው የራሱ ባህሪስ አለ ወይ መጥፎ ነገሮችን ይዳፈራሉ አላህ የማይወደው ነገር ይዳፈራሉ حرام ነገሮችን ይሰራል አይሰራም የሚለው ነገር ሰው ጋር ያለው ግንኙነት ሰላማዊ ነው ወይ የሚለው ነገር መጣናት አለበት እንዲው ትዳር መጣ ብለሽ ዘው ብሎ የሚገባበት እንዳልሆነ ረሱል ሰለላሁ ዐለይሂ ወሰለም ታያለሽ ሲያስጠነቅቁ
رجيم جزيرة متقواجو إيه بيت سبوق شاشن قا بقول لك هذا الرسم بحاله بزوج مالقويين كوتان بزوج مالقويين ميولد الدنيا صدقوني لفوا بين بيت سبوق كرجمون حياة متنوري وجن تدار بوتانو يعني بوتا رجيم جزيرة بهيوتش شو است الله سكال الرسم متهيجو كزاجر أمرار تأجنا عند الناس عند الناس أمر الرسول بتأم بمستند كانوا يا رسول مرجع ما كبر قديت أجنا عند إسلام النور بلانسنل ይሄ መኖርን ይገልጻል አይደል መኖር ለስልምና መኖርን ነው ረሱል ቦታ ያሰጡትን ቦታ ንቀሽ አይ ይሄ ዝም ብሎ ነው ሶላትም ታሰግደዋል ያልፎ አልፎ ነው የሚሰግደው እሷ እንደዚህ ብለሽ ጾም ይሰለጥናል ነገ ምናምን አንቺ ደህና ከሆንሽ ከጠነከርሽ ብለን ምናስገባው ነገር አይደለም በራሱ የመጣው ልጅ ግን እንደዛ አይነት ልጅ መሆን አለበት ረሱል ሰለላሁ ዐለይሂ ወሰለም ካልሆነ ግን ጀሪማ ነው ይላሉ ዑለሞች ልጅቷን ወስዶ ያልሆነ ቦታ ላይ من البيت برايته هنا البيت مكينايته هنا ليا نجر سانورنا سانور التايم وده تجبات وستورجي لجو من نجر حب تبي نورهم أخلاق كليلة ودين كليلة آيا نورش متدارست ميا نورش ديننا أخلاقنا شو أن جنتا قط أترو وده الله حق أربوش لتنوري متجا متشيونا زين نجر لا يبتعم بيت سبنت جن النزين نجر وش تموت مالته كمدو بس لمنا العجلة من الشيطان نادل تشكول أي وددم لمن من نجر رسول صلى الله عليه وسلم أنا أمست نجر وش سكر أمست نجر لا يدقمو تشكول أي ودد علي لالو رسول صلى الله عليه وسلم بتأم ما تشاكل كم يودد بباتشوس راو وشاندو لجيش كده رسج تولو مدارنو عند زين السو كم تطلش أي جنا كوي تمرتو أنت ما رسول ميد سنة متات أنا وكوي جنا سبع سنة أنت ما تيالش يهونا نجر تات أنا لش من عمن بلش بهيوت ما هو دار متشال اللبن تروسه وكما تطلعشوا وداونوا دارونا ورسول صلى الله عليه وسلم أهو الله يستعين ده بيت سبب هنا يستعين كابدوا الله هنا يلنا ملكات إن دسلمنا إياه سبنا نوي شرق بالن لك نوي للجو تشاتشن من مرت أوس الجو تشاتشن مني هالجوجو تعلن ودا تدار بسلامي ماسك بات كهل هنا جن تكون فتنة في الأرض وفساد كبير أو كما قال النبي صلى الله عليه وسلم تايوا اللي شاهم بتجباجو بزول جوش دهنا دهنا الجوش ما توي أسهل فعلوا بيت سبني أسهل فعل سفل بسوا تأسهل فعلش من عمني هي اللو مي هي اللو يالو بحالا لا يدمو يهيدنا بيت سبم عزانو مي هونو لجوتهم بحالا ودا ليلا نقر هلو اندت كبا إنيا مي يقف عفاناتنو عدلا سلزي زي نقر لي بيس الرابط ستكا بي زبو بلو مي كبابت بوتان دال هنا بيت سبي ما كراس دادا قاتشن ملاي أهون مي كاروت اللجوش قاتشن تدار من دنو هي إسلامي تدار من دنو بلن ما سايت بنتشل مرج أملا يدقمو يراساتش ننسيت وأنا من ديت نور رسول صلى الله عليه وسلم هي مرت وتي على عندي سيت الجن ديت مرت عليش فسفر بذات الدين أدل كن جونا بلش لتمرج تتشالش بحبتو أبان السوا أدل جن ديني الله تمرتو لايف وهيدا ترجم سلوهنا بدينا من تقبابين بوبات قات تقبابين مرج علينا من جوباتش بهيوتش وست وباتش يعني بوتاو يعني هلنو عنو نورشم وباتش حسبشم جنزبشم بزو عنو نورشم ديننا أخلاق الله تلجقن ودا الله قدم دالة شماريا نقروشن ودا الله يمور وريم وسج نقر الله النبي صلى الله عليه وسلم الرسول يالوت نقر الله ثلاث حق على الله يعونهم رسول صلى الله عليه وسلم سوست سوش لي الله قديت عنو نسو المردات بك الله لا يلالو أدله كذا واستاندو أنك هو الذي يريد العفاف إنه رسول صلى الله عليه وسلم هي يلا هكذا لبت بيتنا حرام النجر ششته وده حلال لما جباتي والسنة سو الله السلة مردات قد يتعرق على برسول إنه رسول صلى الله عليه وسلم يعلو تنا أنت زي ميا ما مر نجر وتشلو سيت وعلى ست هجر رسول صلى الله عليه وسلم إذا صلت خمسها وصامت شهرها وأطاعت زوجها دخلت الجنة أو كما قال النبي صلى الله عليه وسلم በጣም ውስን ነገሮችን ከገለጹ በኋላ ባሏን ከታዘዘች በቃ ጀነት ናት ትልቅ ፍርሳ ነው ትንሽ ነገር ላይ ብቻ ተሳትፈሽ ግን ጀነትን መውረስ መቻል አዩ መምራቲን ማተቶ ዘውጃ አንሃ دخلت الجنه አይደል አንድ ሴት ባሏ ይወደዳት ከመውተች ጀነት ናት ይሄ እኮ በረሱል ነው በረሱል አንደበት የተመሰከረላት ሴት ናት እና እቺ ሴት ምን መሆን አለባት ቆንጆ ቆንጅናዋ ነው እዚህ ጋር የሚያዋጣት ገንዘቧ ነው ነሰቧ ነው አይደለም እሷ ጋር ያለው ዲንና أخلاق وانو يهن النجر لاس كسبات ميتشيلو قال هو نجر أنت مع أنه مبال نجر نوار له هون بتعم بزبيته كان تناني من دنو ليونة تاتشين أنت مع أنه يهون
شرعو يسطون لك بعناد على مستات شجر وسط يتقبلنا لنا ونا هي دمو من شجرنا قدم لنا ونغروتين ود الله على ما استقات لا الله بلو قل ان صلاتي ونسكي ومحياي لله رب العالمين عدل كله هيوتشن كالله غرا يايزش منور لا الله بلو منور متتشلن سيت مرات اكونو دينوان مرات ستباينا اتشن سيت مرجا وندو بيادرك سيتوام دغمو ديننا اخلاق يالون بنمرابط سوسايتي يغنبال كذا بيت ميوطو لجوج አሁን እኛ አልገነባንም ግን መጪዎቹ ትውልዶች በዚህ ቢገነቡ የተሻለ ትውልድ ያፈራሉ ስለተዳር ያላችሁ ነገር ኢባዳ ነው ኒዓማ ነው አላህ ጋር የሚገናኙበት ነው ጀነትን በቀላሉ የሚገኝበት ቦታ ነው ጥቂት ደረሰ አኺራ ድረስ የሚሄድ ነገር ነው እና በዚህ ቤተሰብም ስራውን ቢሰራ ምርጫም ላይ ብናስተካክለው ብዙ ነገር ይስተካከላል ብዬ አስባለሁ ብዙ ሐሳቦች ነው ተጠቃሎ የተነሱበት ብዙ ወሰኝ ምንላቸው ሐሳቦችን አንስተሻል ሀውሽ እዚህ ጋር በአጠቃላይ ጣርቅ ሶይዳን እንደሚለው ነገር አለ እንደው ዓለም ላይ አይሆን የዓለም ሙስሊሞች ችግር ለማየት ሞከርኩኝ ጥቂት ችግሮችን ለማውጣት ሞከርኩኝ ከዛ ውስጥ አንዱ የእይታ ችግር ነው هي كونسبتوچን የሚያይበት ፍቅሁን የሚያይበት የእይታ ችግር ዓለም ላይ ያለው ተጽኑ ሆኖ አገኘው አሁን ደግሞ እኛ እይታችን ለሁለት ተሰበናል ስፔሻሊ ሴቱ ዌስተርናይዜሽኑ የፌሚኒዝም ኮንሰፕት የአውሮፓው የመብት ኮንሰፕት ባንድ ጎን ይጎትተናል እዚህ ጋር ሸሪዓ ጋር የምንለው ነገር አለ ገና ይሁን ኢሹዎች ሲነሱ ገና ሐቅ ስንባል አለርጂ የሚያደርጉብን ሐሳቦች አሉ ቶሎ ሾክ የምናደርግባቸው ሐሳቦች አሉ ነው ወይ እውነታው መሬት ላይ ያለው ያ ነው ወይ አፍተሮል እየኖርን ነው በትዳር ውስጥ ገብተን እየኖርን ነው ልጆች እያፈራን ነው ማህበረሰብ እየገነባን ነው ጉተታው ያዋጣል ወይ ነው እንደው በረዳ አድርጎ እውነታውን ተቀብሎ ምንኖረው ኑሮ ከዱንያ ያለፈ አኺራ ጋር የሚያደርስ ዓላማን ድንበር ያለፈ ጀነት ጋር የሚያደርስ አይነት ስራዎችን ለመስራት መሬት ላይ ወረድ ማለት አለብን የሚለውን ኮንሰፕት ነው ለተመልካቾቻችንም ያደረሰን የምንገኘውና ተመልካቾቻችንም ከተለያዩ አንግሎች ያስቡታል እነሱን መሃል ላይ ለሐሳቦችን ወደ ተመልካቾች ለማሻገር እየሞከርኩ ነው ምክንያቱም ጉዳዩ እያንዳንዳችን ቤት ውስጥ ያለ ጉዳይ ስለሆነ ነው ምናልፈው ጉዳይ አይደለም የኖር ነው ያለው ጉዳይ ነው እንዴት እናሳምረው ትውልድ እየጠፋ ነው እኛን የማይወክሉ እስላምን የማይወክሉ ሰዎች እያፈራን ነውና የዚህ ሁሉ መበላሸት መሰረቱ ዚጋ ነውና ይሄንን እንፍታው የሚል ሐሳብ ነው ምናልባት ጀሙ የዚጋ አያይዘሽ መጨመሪያው ሐሳብ ካለ ሐሳብ እድልስጥሽ ቢስሚላህ الرحمن الرحيم ሀዋይ ብዙ ነገር መስተዋለች እንዳልሽው ወደ አላህ መመለሱ ትልቅ ሶሉሽን ነው ወደ አላህ ንሴን ሰላህ ራሱ ነው ፈሳሉ አህለ ዚክሪ የሚለው ማለት ዲናል እስላም ሁሉም ነገር ከማስቀመጡ ጋር ለሁሉም ነገር ደግሞ ተخصص ያለው ሰው ይኖራል ትዳር ነክ ላይ ትዳር ላይ በደንብ የሰራን ሸህ ማማከሩ ቅድሚያ ተሰጫለሽ ከፊቅህ ከወይ ከምን ከሚያስቀራ ኡስታዝ መርጠን ማለት ነው እኔ አሁን ስንወያይም የሆነ ቶናችን ወደ ኔጌቲቭ ያደላ ነው ከዛ ከምን አንጻር ነው አሁን ካለው ተጨባጭ አንጻር ነው ገብቶሻል ብዙ ደስተኛ ቤቶች ሊኖሩን ይችላሉ ብዙ እንዴ ይሄ ቤት ይሄ የሚነገረው ነገር ይሄን ቤት አይወክልም መተለህተም ወንድም ሊኖር ይችላል ግን በተለያየ አጋጣሚ ምን ሰማቸው ነገሮች ስላሉ ነው ውስጣችን ኮንሰርናችን ወደ ስጋት ሳይዶ ያመዘነብንና ሐቂቃ እንኳን ከቤት አልፎ ማህበረሰቡ ላይም ችግሩ እየታየ ነው አሁን ላይ ማህበረሰቡ ምን አይነት ልጆች ነው ያፈራን በቲኒ አላቀም ያሁን ጄኔሬሽን አስተዳደር ቦታ ላይ ሲደርስ ምን ሊሆን ምን ሊፈጠር እንደሚችል እንደ አላህ ህዝነት ካልመጣ በስተቀር ማሰብ ሁሉ ይከብደኛል በእንደዚህ አይነት ፌል ትዳሮች የሚገነቡ ስብእናዎች ማለት ነው እንዴት ነው የሚሆኑት የሚለው ነገር ያሳስበኛል ብዙ ነገሮችን ማንሳት እንችላለን ትዳር ከመሆኑ አንጻር ብዙ ነገሮች አፌክት ያደርጉታል በዙሪያው የሚዞሩ ብዙ ነገሮች ይኖራሉና የቢስቲ በደንብ ልምድ ያላቸው ሰዎች ሐሳብ ይሄንሱና ተጨማሪ ሐሳብ ካለኝ አነሳለሁ ማህመናልባት መታነሱት ሐሳብ ከሌለ ሐሳቡን ወደ መጠቅለል ነው ምን ሄደው ያለ እንደ ቃጅጋጭር ስለሆነ በጣም ኢምፖርታንት ሐሳብ አለ ከዚህ ጋር ተያይዞ ምንለው ካለ እናንሳና ምናልባት ብዙ ሐሳቦች አሉ ያላነሳናቸው ማንሳት የሚጠበቅብን ሐሳቦች አሉ ምናልባት ጉዳዩን አንዳንዴ ተወትም ማድረገን እናልፋቸው ብዙ ነገሮች ይኖራሉ አይደል በትዳር ውስጥ መሞላላት ነው ይሄ የመብት ጥያቄ ማቅረቢያ ቦታ አይደለም ይሹ
سننوره ማለት ነው እንደ ኢሹ ከጓደኞች እንዲ ነው እንዲያረጋለው እንዲማማረጋለበት እንዲማረጋለበት አይነት ኢሹ ልናነሳ እንችላለን ግን ዋቂው ነው ወይ የሚለው ነው በጣም አሳሳቢ ጉዳይና በዛ ገመድ ጉተታ ውስጥ የሚጠፉ ጄነሬሽኖች አሉና እንደቆም ብለን እናስብበት የሚለውን ሐሳብ ለተመልካቾችም ለማድረስ ነውና ምናልባት ማሩ የዚህ ጋር መታነሹ ሐሳብ ካለ ለስጥሽ ቢስሚላህ ማለት ሁሉ ነገር ይሄ ህግ ሲቀመጥለት እኮ አይደል ከዚያ ተለፊ ነው እንጂ እኮ መሐሉ ላይ ብዙ ነገሮች እኮ ነው ያሉት መሐሉ ላይ ብዙ ምትናኗራቸው ነገሮች አሉ አይደል ማለት ብቻ እንትን ስታልፊ ይሄና ይሄ በገደብሽ ነው በቃ ሐቅሽ ነው ሐቋን ሐቋ ሲባል ከዚህ መሐል ላይ ያለው ነገር አትናኗሪው አይደለም ያንተም የኔም ሐቅ ይሄ ነው ይሄ ብቻ አይደለም ያኖርሽ አይደል ሐቅሽንም ተተሽለት እሱም ተቶልሽ የታላለፍሽ የምትኖሪበት ቦታ ነው መጨረሻ ግን ምንም ነገር ሶሉሽን ስታጪ ነው በቃ አይ የሱ ሐቅ የቱ ነው የሚባይታይበት እንጂ ሐቅና ሐቅ ብቻ አይደለም በቃ የሴት ሐቅ ይሄ ነው እንደዚህ አይደለም ሐቅ ቢሆንም ተናዙል አረጋለሁ ለንሮ ስቲ አብረሽ ለመስማማት ለመግባባት ሲባል ማለት ነው ትዳር ላይ እና ይሄ መጨረሻ ሶሉሽን ላይ የሚመጡ ነገሮችን እኛ መጀመሪያ ያረጋግናቸው ይመስለኛል በቃ ሐቅ ነው የሚለው ነገር ሐቃችንን ብቻ ነው ግዴታችንን ራስ የማንሰማበት ጊዜ ነውና አሁን መብት ብቻ የሚል ብቻ ነው እንትን ይያልን ያለ ነው እና ለተዳር የምንሰጠው ትልቁ ሶሉሽን አንተኖች መሰለኛ ምን ሰጠው ቦታ አይደል አንቺ ተሳሙ አፉ መባባል ያለበት ሳታውቂ ጥርስና ምላስ እንኳን ይጋጫል እኮ አይደለም ትዳር የማታውቂው ሰው ነው ካንቺ ጋር ሊኖር የመጣው አይደል አንይማ ያቀሽ አብረሽ ይሄ ቤት ውስጥ አብረን እንኖራን ሲባል እኮ በጣም ብዙ ነገሮች አሉ አመለካከታችን እይታችን ምናምን በጣም የተለያየ የሆነበት ሆኖ ይሄ ቤት አንድ ሊያረገን ያለ ቤት ነውና እኔም የምተው ብዙ ነገሮች አሉ እሱም በጣም ብዙ ነገሮች እንደሚተው ሁሉ ማለት ነው እኔ ብቻ አይደለም የተውኩት እሱም ትቶ ነው እየኖርን ያለ ነውና ይሄን ነገር በደንብ ማየት አለብን አፉ መባባል ያለበት እንዳውም አንድ አባት ለልጁ ያለው አለው አይደል ልጁ አግብቶ ይዘይረው ይሄዳል እና አባቴ ይኸው ሊዘይረው ሲሄድ ማሻአላህ ከጓደኞቹ ጋር ሄዶ ዘይሮት ነው አባቴውና በጣም ደስ ብሎኛል ምናምን ግን እስቲ አንድ ወረቀትና እርሳስና ላጲስ ዘህናለሁ እንዴ አባቴ ሁሉ ነገር እንዴት የሚያስፈልገውን አንጥቻለሁ ግን ይሄን አልገዛም አይ ገዝተህም ቢሆን ዘህናለሁ ልጁ ሄዶ ገዝቶ ይመጣል ከዛ ጻፍ አለው አባቴ ምን ልጻፍ ስለ ደስ ያለህን ነገር ጻፍ ጻፈ አጥፋው ይለዋል አጥፋውት ግን አባቴ ምን ያረከ ነው አይ ጻፍ ዝም ብለህ ይጽፋል አሁንም አጥፋው ይለዋል ያጠፋል ብዙ ጊዜ ካስደጋገመው በእናት አባቴ ምን የፈለከው ነገር ብቻ መጀመሪያ ነገርኝ ምንድን ነው የፈለከው ከኔ ሲለው አይደለም ትዳር ይሄን ይፈልጋል ገባሽ የሆነ የሚጠፋብሽ ነገር አለ ቅር የሚልሽ ደሞ አፉ ብለሽ ደሞ ያለፍሽው ምትሄጂው ነገር አለ እና ይሄ ትዳር እንዲ ይሄ ነው ብቻ በእንልበት ቦታ አይደለም የሆነ ነገር እየተጎዳ እንትን ይያልሽም አፉ ይያልሽ ምታልፊበት ቀለል አርገሽ ነገሩ ምታይበት ዱንያ ናት ደሞ ጀነት ነው ቆም ነው ምታገኝበታል ይሄ ቤት ትዳር ጀነቴ ነው የሚለውን ነገር ካሰብን ብዙ ነገር ነው ምንተባው ጀነትን ለማግኘት እኮ በጣም ብዙ ሳክሪፋይስ ይከፈል አይደል ላንቺ ይሄ ቦታ ላይ ሳክሪፋይስ በማድረግ የምታገኘው ጀነት አለሽ የሚለውን ነገር ያሰብንበት ምን ሄድ የበለጠ ትዳራችንን ያማረ ይሆንልናል ቢያስባለ ቢዝኒላህ ጥሩ ሐሳብን የተነሳው መቋጫ አድርጌ ልሰደውና ውድና የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው ሚታቅ በሚል ርዕስ ወለናንተ ይዘን የመጣ ነው ከአላህ ጋር ወይም ደግሞ ከወደ ጎንዮሽ ከሰዎች ጋር ቃል የተጋባ ነው ወይም ቃል ኪዳን ብለን ምን ይዘውን ነገር ወደናንተ ያደረሰን ነበር ስለ ትዳር ነው ያወራን ያለ ነው አላሁ አዘ ወጀል ጋር የገባ ነው ቃል ነው በደም ለመበተን ያማረ የጣፈጠ ለማድረግ ነው ተወሰኑ ሐሳቦችን ወደናንተ ያቀርብን የነበረው የዛሬው ርዕሳችን የነበረው ጋብቻ ኒዕማ መሆኑን እንወቅና እንደው ኒዕማነቱን እናስብ በሚል ነው እናንተስ ወደ ተመልካቾች ኒዕማ መሆኑን አስባችሁት ታውቃላችሁ ወይ ኒዕማ ላይ እንዳላችሁ ተሰምቷችሁ ያውቃሉ ወይ ካላሰባችሁ እንግዲህ አሁን አስቡበት ካፍታ ቆይታ በኋላ ተመልሰን እንመለስ ተወሰኑ ሐሳቦችን ያነሳን ምን ወያይበት ነው የሚሆነው አብራችሁን ቆዩ ወድነ የተገበራሽ ተመልካቾቻችን እንግዲህ ፕሮግራማችን ባያችሁት መልኩ ከህቶች ጋር የነበረን ቆይታ ይሄንን ይመስል ነበር የዛሬው ፕሮግራማችን በአጠቃላይ አላህ Subhanahu Wa Ta'ala ትዳርን እንዴት ኒዕማ አድርጎ ለኛ እንደሰጠን ከዛ ጋር ተያይዘው ትዳርን እንዴት እንደ ሐላፊነት መውሰድም እንዳለብን ትዳር ማለት አንዱን ጎን ብቻ ሳይሆን ሁለንተናዊ ጎኑን ለማየት መሞከር እንዳለብን በተለይ ደግሞ ወጣቶች ወደ ትዳር ለመግባት ገና በመንደርደር ላይ ያሉ ወጣቶች
ሰዎች ከሁሉም ማንገል ተዳረን የማየት ነገር አንዱን ሳይድ ብቻ ይዘው መሄድ እንደሌለባቸው የተወሰኑ ሐሳቦችን አንስተዋል። ህቶች ከዚህ ጋር ተያይዞ እንግዲህ አላሁ አዘ ወጀል እንደ ኒዕማ አድርጎ የሰጠንን ከባድ ነው ብሎ ሚታቀን ገሊዛ ብሎ ያስቀመጠውን አላሁ አዘ ወጀል ይህንን ከባድ የሆነ ቋጠሮ እንዲሁ ዝም ብለን መፍታትም እንደሌለብን እንደዚሁም ይህንን እንዴት መጠበቅ እንዳለብንም ከዚሁ ቀጥሎ የሚኖሩ ሐሳቦች ላይ ብዙ ሐሳቦችን እናነሳለን። ተከታታይ ክፍሎቻችን ላይ ከትዳር ጋር ትዳር እንዴት እንጠብቀው እንዴት የተሻለ እናድርገው እንዴት ቀጣይነት እንዲኖር እናድርግ ክፍተቶቹ ምንድናቸው የሚሉ የተለያዩ እንግዶችን በመጋበዝ ወደ እናንተ የምናደርስ ነው የሚሆነው። ካፍታ ቆይታ በኋላ የተመልካቾችን ወጣ ብለን የወሰድናቸው አንዳንድ ሐሳቦች አሉ። እነዛን ሐሳቦች ተከታትለን እንመለስ። አብራችሁን ቆዩ። ስለዚህ ብዙ ማሳብ የለኝም ግን ያለኝ እንትን እንገርሽ ትዳር ማለት ያው ሁለት የተለያዩ ሰዎች ወይ ደግሞ በቤተሰብ የሚሆን ይችላል ወይ የተለያዩ ሆነው ተገናኝተው መጋባት ማለት ነው እና አንድ ላይ መኖር ብዙ አይነት اخلاق ወይ ደግሞ ብዙ አይነት እይታ ያለው ሰው አንድ ላይ መሆን ማለት ነው። ትዳር ሌላ ስትር ነው። በጣም ትልቅ ሀሳቡ ስትር ነው። አንድ ሴት ያው ትዳሯን ስትይዝ ትሰተራለች። እሱ ደግሞ በእስልምናም በጣም ትልቅ ነገር ነው። በእኔ እይታ እንደዛ ነው። ትዳር ማለት ለእኔ በቃ ለሴት ልጅ ሆነ አስፈላጊ በሙስሊም ደግሞ ደረጃ ሲታይ በቃ ሴቶችን የሚሰበስብ ማለት አለባሌ ቦታ ከመዋል የሚሰበስብ ትዳር ማለት ለኔ እንደዛ ነው። ማለት የመሰብሰቢያ እና መከበሪያሽም ነው ብዬ ነው የማስበው። ትዳር ማለት ያው መሰተር ከብዙ ነገር የምትቆጠብበት እንዴት ነው? ትዳር ማለት ያው ትዳር ትጂ ኢማንሽ ሙሉ ይሆናል ይባላል። ብዙ ነገርሽ ይሰተራል። ትዳር والله በጣም ጥሩ ነገር ነው። ማለት የምትሰተሪበት ነገር ነው። ራስሽንም የምትተኪበት ማለት ራስሽን አይንሽን በአይን የምታይበት እና ጥሩ ነገር ነው ትዳር ማለት። ማለትም አላገባም ግን ሆኖም ግን ባላገማም ትዳር ማለት መሰተር ነው። ከብዙ ነገር ላይ መጣበቅ እንደሆነ አውቃለሁ። ትዳር እኔ አላገባሁም እና ግን ትዳር ትልቅ ኃላፊነት ነው። ማለት ትዳር ማለት እናት መሆን ማለት ነው። እናት ማለት በጣም ከባድ ነገር ነው እና ትዳር ትልቅ ኃላፊነት ቤተሰብ መምራት ማለት ነው እና ትዳር ለኔ ትልቅ ነገር ነው በጣም። በድሮ ጊዜ እኔ እንደማቀው ማለት በግዴታ የሚያገባሉ በብዛት እንደዛ ነው። በድሮ ጊዜ ማለት ነው በእናቶቻችን ጊዜ በአባቶቻችን ጊዜ በእኔ እይታ አንዳንዴ ጥሩ አይደለም። በዚህ ጊዜ ደግሞ የተሻለ እንትን አለ። በእኔ በኩል ሁለቱም አሪፍ ነው ግን አንዳንዴ በቤተሰብ ሲሆን አንድ አሪፍ ነገሩ ምንም አይነት ችግር ቢኖር በተጋቡት መሃል በቤተሰብ ነው የሚፈታው። የሚታወቁ ሰው ናቸው የተለያዩ ሰው አይደሉም። ሌላ ደግሞ በዛ ሳይድ ደግሞ ታውቆ አዲስ ሰው በቃ አለ አይደል? አንዳንዴ በቤተሰብም ሲሆን ሁሉም አንድ አይነት እንትን አይኖርም። የተለያየ ሲሆን አንዳንዴ ጥሩ ነው። ሐሳብ ትለዋወጫለሽ። የተለየ ባህሪ መጥፎ ባህሪ ካለሽ ያው በቤተሰብ ሲሆን ብዙ ጊዜ ይሄ ሰው ጥሩ ከሆነ ለዚች ጥሩ ልጅ ነው የሚባለው አይደል? ግን የተለየ اخلاق ያለው ሰው አሪፍ ሲኖር በቃች ልጅ ሰትሯት የተለየ ባህሪ የተሻለ ባህሪ እንድታመጣ ማለት ነው። እንደዛም አለ ያው ሁለቱም አሪፍ ነው ግን
عند سويتا بني قتها يوني بتأم يتلي عيانو مي مسلك أهو لي تدارن بتأم عندك الدم يسويش لي نور تلالو درو لي دمو تدار بتأم عندك بار نجار نمالس ببيت سام من عمل لي مدارش تلال أنا دمو أهو لي بلجنة بلجنة هاتش تدار لي مي جابو تي بلتالو نا جابتو مي وتو تمي بلتالو بفيت لي جن من بالالو مي لوم نجار سلنا برا تدارن بتأم بكا من ده تلك نجار نبر مي وتي نبر أهو لي جن بزوس عندنا عندك أكمل ولا جابتو مي وتأم ولا لي جنة تي زنا كلي مسلينا يا بفيتنا يا هونو أني كهونو تدار يا أبطو تشاتشيني ناتو تشاتشيني نو مدقفو لمن أهلا يلي لزمن عينين بلن وينم ليلا أنتو ستنقبالن أبطو تشاتشين ناتو تشاتشين قيلو تدار يما كوابرا الله أبطو تشاتشينم يا ميستن بالوان أكبرا بالم ميستن أكبرو دس يميل لا إنترنت لا شونا أني يا باتو تشاتشين إنه مرقفة كزندرو. يه بفيت باباتو تشاتشين جزينة برو النبى الناتو تشاتشين جزينة برو النبى هون جينيريشن يادلو تدار بتأم ليونة تعلو ليونة توم يه بفيت الناتو تشاتشين بتأم بزو تشالنج كافلو علو مالت لجوش لما صادق منو عينت نجار بردنم بيمت أباتو يه مشال أك أموال. يا هو اللي جني أدلو تدار متشاشال ميلونا قريه الله متشاشال مالت ياو بعلم ميستم تشاشلو ينور على يدروشو للجبلو يدرون ناتو تشاش من نجار هابهم بيارك بات أمي متشال شلو تعلق شو يا هو نقول يهون كهونه يهون كال هونا يهون عين النجار للجيم يهون فاليو يمسد أتنا قريه الله يبقى في توشو جنب بات أم يهون اللي تدارات شو بات أهم ريسبكت على لاتشوم يا هوني لاتشوم لسه هم بقى يمشالو هي متشاشال ميلونا غير يلا أنا ليونات بات أمالا كبا في توكا كناتو تشاتشنجا أنا ملو يناتو تشاتشنجا زي إشارة لالو ما كان ياتو ميزاني إندزي في تشيمان نبرم أنا تشينيش بنا سوكنش أنا منور باتشونا غير نبرم إسلين ግን ያ መሆኑ ደግሞ የነሱ ይሻላል በእነሱ ጊዜ እንደዚህ ፍቺ ምናምን ነገር የለም በቃ አንድ ሰው ካገባ አገባ ነው እንጂ አሁን ሰዓት ደግሞ በራሳችን ጊዜ ያንበላሻ ነው ራሳችን ነን ግን ሆኖም ግን የኛ በጣም ይከብዳል በፊት በርግጠኝነት ሳታውቂው ሳያቅሽ ነው ግን በአሁን ሰዓት ይተዋወቃሉ ምናምን ያም ተዋውቆም ደግሞ እንደውም በተዋወቁበት ጊዜ ተቻችሎ መኖር በሚቻልበት ሰዓት እየተፋቱ ነው የሚበልጥ በፊት ግን ሳይተዋወቁም ሆኖ ሙሉ ፕሮሰሱ ቤተሰብ ስለነበረም ጨርሶ የነሱ ጊዜ ይሻላል አላሉ ትዳር የበፊት የእናቶቻችን ጊዜ ትዳር ይሻላል ብዬ ነው ማሰበው ማለት ሲያገቡ ማለት የዛኔ ማለትም አሁን ላይ ያለው ነገር በደንብ ሳይተዋወቁ ይሁን አላቀምና በአሁን ሰዓት ላይ እኮ ትዳር እኮ ይቆያል ማለት ወዳው ሳይ በቃ ሳይተዋወቁ ይጋቡ ይሁን አላቀምና በጣም ከትዳር በላይ እኮ ከሰርግ ከራቶች በኋላ ፍቺ ነው ያለውና የእናቶቻችን ብዙ ችግር አሳልፈዋል አሁን እኛ እንደውም በጣም መቋቋም ምንችለው ችግር ነው መቋቋም ምንችለው እና የእናቶቻችን ግን ብዙ ነገር አሳልፈዋል ማለት የበፊት ይቋቋሙ ነበር ትዳር መፋታት ማለት በጣም ለነሱ ትልቅ ሼም ነበር ሲጀመር ተቋቁሞ ነበር የሚኖሩት እኛ ላይ እኛ አሁን ላይ ያደረሱትና አሁን ላይ ግን ምንም ነገር ነው ማንችለው ማለት ፍቺ ቀላል ነገር ሆናል በጣም ሳምፕል ነገር ነው ያደረጉትና ፍቺ በጣም ያስጠላ ነገር ነውና የበፊት ትዳር ይሻላል ብዬ ነው ማምነው አሁን ላይ እንትን ትዳር የበፊት ይሻላል አው አው ትዳር ለኔ ኒማኖ ብዬ ነው ማስበው ምክንያቱም የሆነ ካር ላይ ተሰጠሽ ጦታ ነው የሚሆነው በተለይ ደግሞ በቃ ጥሩ ትዳር ሲሆን ከኔ ማምበለይ ነው ማለት በቃ አሪፍ ነው እንደዛ ነው የሚሆነው ትዳር ለኔ አሁን እንደኔ ማኖ በጣም ሲትረነው ቢሽል ያ ሲት ልጅ አንድ ጊዜ አግብታ እስከተሰጠረች ድረስ በጣም ትልቅ ነገር ነው ማለት እኛ ምናየውም ብዙ ነገር ስላለ الحمد لله على كل حال كن بقى على هذا مقبطه بتاعنا ترى نجرنا اهو بتام نعمه نو مالت بزو كحرام نجر متطبقي بيت تدار مالت بحلال متنوري بيت لجافرتش متاصدقي بيت بزون نعمه متاي بيت نو تدار مالت بحلال منجد سلوونه تدارن انتن متيو نعمه نبينا ما السبب اه لمن
ትዳር ላይ ነው ትክክለኛ የሆነ ደስታ ምታገኙ ውጭ ላይ ምታዩ ምምትው ነገር ፌክ ነው ትዳር ላይ ግን የሆነት ደስታ አለ ደስታ ስልሽ ብዙ ነገር ታይበታልሽ አይደለ ራስሽን ምትተኪበት ልጆች አሉ እና እኔ ኒይ ማለት አስቢ ወቀለው ግን አልገባሁበት አዎ ኒይ ማለት وانو ايماننا وده الله من قدر قديته ليلا من منتم مجمرو نغير يلم كن مانينيوم سو سيتم هونه تشوند كانشي من ماينه تشجر كاله ببيتسبم هونه بانشين بانشينا ببالش محل تشجر كاله بقى دو ارغش مفتاتنا من ماينت اون ببزاتنيا سيتوچ ان ندددالين اندزي انت اسو نو مامتي يله اني مالت هالجبو بتم كن بقى عند عند سو لا تايلش اسو نو وند لاي نو بزوك زي انت ميبالونا سيتم راسوان بقى اندمن ماركا ياز ماركا لبات مشال لبات دعاء ما درقنا بقى يا ربي ني بقى ايني استت فزميلو سلازي هدايه استي እንደዛው ትዳራችንን ለመጠበቅ ብዙ ጊዜ አሁን ሰዎች ማይግባቡት ባለመተማመን ጉዳይ ይመስለኛል እና ትዳርሽ ላይ መተማመን ክፍተት ባለመፍጠር ደሞ ይበልጥ ይመስለኛል ከወንድ ልጅ በላይ ሴት ልጅ ብልሃተኛ ስለሆነች ትዳሯን መያዝ የምትችለው ሴት ልጅ ናት እና ትዳሯን ቀጣር ገለሚያ ሴት ልጅ ባልየው ሲቆጣ እሷ ያረጋጋች እሱ ከውጪ የሆነ ነገር ሆኖ ሲመጣ እሷ አብሽር ይያለች እንትም በቃ ሁሉንም ነገርም ተሰልፍ ከሆነ እሱ ቆጣ ሲል እሷ በረድ ይያለችም ተሰልፍ ከሆነ ትዳር በጣም ቀላል ነው የሚሆነው በተለይ ለሴት ልጅ ማለት ነው በቃ ወንድ ልጅ ብዙ ነገር ውጪ ላይ ስራ ላይ አጋጥሞት በሚመጣ ሰዓት እሷ ተረጋግታ ማለት ይሄ በቃ ጸዳ ብላ ብትጠብቀው ቤቷን እንትን ብላ ጥሩራት ሰርታ ብትጠብቀው ወንድ ልጅ ትዳር ክፍተት ላይ ፈጠር ይችላል እንደዛ ከሆነ በነስተሳሰብ እንደዛ ነው እንደው ይስተካከላል ማለት በአሁን ሰዓት ያለ ትዳሮች ትንሽ በጣም አስቸጋሪ ነው አሁን ላይ ያለው ጄኔሬሽንም ትንሽ ከባድ ነው ማለት ለትዳር ያለው ቫልዩ ወንዱ ጋርም ችግር አለ ሴቷ ጋር ብቻ ሳይሆን ያው ሴቷ ትንሽ የዱንያ ነገር የሚያሳስት ነገር አለ የገንዘብ የጥቅም ጉዳይ እና አብዛኛውን ደሙ ያሁን አብዛኛውን ትንንሽ ልጆች ባንደኝነትም የማግባትን ፍላጎት የለም ማለት ሁለተኛ ሆኖ የማግባት አንደኛ ነገር ኃላፊነትን አይፈልጉም ሪስፖንሲቢሊቲ በቃ ኃላፊነት ምንም አይፈልጉም ይሁን ላይፍን የማየት እንጂ ትዳርን ልጅን የማሳደግም ሆነ ኃላፊነቱን ወስዶ እንትን የማለት የለም በቃ በማቴሪያል ካቨር ያረገ ነው ወንዱም ደግሞ ይሁን በሁለተኝነት አግብቶ በሁለተኝነት አስቀምጦ እንደውም አብዛኛውን አግብቶም ብቻ ሳይሆን የማስቀመጡም ችግር አለ የማግባቱም ሳይሆን እና አሁን ላይ ያለው ጄኔሬሽን ላይ በጣም ከባድ ነው አብዛኛውን ሴት እህቶቻችን በጣም የሚያሳዝና ቅምጥ ናቸው በአሁን ሰዓት ይሄ ሪል ትዳሩ ላይ አብራ ገብታ ልጅ ወልዶ ማሳደግ ምናምን ሳይሆን ቅምጥ በሚለው ላይ ነው ያሉት በቃ እንዲህ እንደ በፊት ጄኔሬሽን አግብተው በቤተሰብ ይሄ አግብታ ማሻአላ ልጅ ወለዱ ልጅ አሳደጉ ምናምን ቻሌንጅ ማለት ያው አብረሽ ልጅን ስታሳድጊ ልጅን በተርቢያ ስታሳድጊ አሁን ያለውም ያልኩሽ የባል ሁኔታ ያልኩሽ እዛ ጋ ሌላ ትዳር አለው እዚህ ጋ ግን እቺን አስቀምጣዋታል ሚስት እዛ ጋ መታቀው ነገር የለም እዚህ ጋ የሚመጣ አጭር ታይም ሊሆን ይችላል እዚህ ጋ ልጁን በምን ወይ ነው ትሪትም ያደርገው ትሪታ ያደርገም ልጁ በተርቢያ ነው ወይ የሚያድገው አይደለም ስለዚህ ምንድነው አሁን ላይ ያለው የትዳሩም ሴቱ ጋርም ችግር አለ ወንዱ ጋርም ችግር አለ እኔ በኔይታ ብዙ እንትን ሳይመልሽና ብዙ ባልና ሚስት ብዙ ጊዜ ብዙ ዳዓዋ ላይ መስሚው የባል ሀቅ ነው ስለሚስት ሀቅም ቢነሳ ደስ ይለኛል ለምን ሴትን እንዴታ ጭን ቢሆነ ጭኮና አይነት ነገር ስለምታይ ትክክለኛ ያው ሁላችንም ሙስሊም ኮንሽ ግዴታሽን ታቀዋለሽ እና ምርጥ ባለ መሆን የሚስት ሀቅን ማወቅ አለበት ወንዱ ሴቷም እንደዛ ስለባል ብቻ ሳይሆን ስለሚስትም ቢነሳ ቢወራ ደስ ይለኛል ያ እርስ በርሳችን አንምሰሌ አንድ ሰውን አምነሽበት ነው መቼም መታገቢዋ ያን ሰውን ካገባሽ በኋላ ችግሩን ሁለታቸው መፍታት እየቻሉ
አንድን ምስጥራቸውን ውጪ አውጥቶ በማባከን ሁለተኛ ነገር ደግሞ ባሉ ባልታ ማለት እሱ እንደዚህ ብሎኝ ለምን እኔ እንደዚህ ሆናለሁ ምናምን ብሎ ባለመቻቻል በዛ ይመስለኛል ፍች የሚባዛው ብዙ ጊዜ ያ ማለት መጀመሪያ ስንገባበት ዳሩ ላይ ስንገባበት ልብ ለብዙ ነገር ራስሽን ዝግጁ አድርገሽ መግባት አለብሽ ማለት አሁን ከመታቂው ሰው ጋር ከሆነ ሰው ጋር ልትኖሪ ምገብ የሆነ ቦታና ያ ማለት በጣም ትልቅ ኃላፊነት እየተቀበልሽ ነው እና በትንንሽም ነገር መበሳጨት እንፋታ አይነት ነገሮችን ሳይሆን ያሉት ነገሮችን እንዳለ ለመቋቋም በቃ ባለፍቃድ ያልፋል ብለሽ ነገር እንትን ይያልሽ የሚያበሳጭሽን ነገር እየተውሽ ትዳር ፍቺ እንዳይፈጠር በሚቻለው ፍቺ እንዳይፈጠር ቢደረግ አሪፍ ነው ያምናለሁኝ። በስተት ሲሉ ያው ቁጣ ያሳያሉ እና አንዳንድ ደግሞ ስድብም ሊኖር ይችላል እና እንደዛ በሚሆነበት ሰዓት አንቺ ከሱ ብሰሽ መሳደብ ምናምን ነገር ሳይሆን አንቺ ከሱ ተሽለሽ ረጋ ብለሽ እሱን ማረጋጋት ነው ይመስለኛል። እሱ ግልፍተኛ ሲሆን አንቺ ረጋ ካልሽ ወንድ ልጅ እንደዛ ነው የሚፈልገው ይመስለኛል፣ ማረጋጋትን ማለት ነው። ወይም ደግሞ በሰዓቱ አንቺን ማየት ማይፈልግ ከሆነ ባንቺ ተበሳጨ ከሆነ ከይተው መጥፋት ነው ወይ አብሽሪ ማለት ወይ በቃ ከይተው መጥፋት ወይ ጥለሽው መተኛት ነው። ግን የተነገረሽ ነገር አንቺ ዝም ስትይው እንዴ ምን ሆና ነው ብሎ ሊያስብ ስለሚችል ምን ሆና ነው ብሎ በቃ ይቆጫል ማለት ተመልሶ ይቅርታ ይጠይቅሽም ሊጠይቅሽም ይችላል። በሰዓት ደግሞ ተዳርሽን ተጠርፈያለሽ ማለት ነው። ዝም ይላል። እኛ በጣም እናወራለን፣ ወንዶች ግን ዝምተኛ ናቸው ይመስለኛል። አንዳንድ ሰው ደግሞ በንግግር ይሆናል፣ ሴት ደግሞ በጣም ስለምትቸኩል በቃ ሌላ ባህሪ ነገር እንትን ትላለች። ስለዚህ ሴቶች በጣም ማለት እኛ ላይ ነው ችግር ያልክሽ ነው። እኛ بنስተካከል እነሱ ደሞ ያው ሰብረኛ ናቸው የተሻለ ኢንሻአላህ። ማለት ይሁን ሁሉም ወንዶች ማለት ይለያያል እና አንዳንድ ወንዶች ብዙ ጊዜ እኛ ሀገር ላይ ችግር ያለው መነጋገር የሚለው ነገር የለም። ይሁን ይሄ ተነጋግሮ ችግርን የመፍታት የሚለው ነገር አብዛኛውን ጊዜ የመነጋገር እንትን አዳፕት አድርገና አላደግንም። ይሁን አላቅም ይሄ ተነጋግሮ ችግርን የመፍታት ነገር የለም እና ወንዱም ይሁን ችግር ቢደርስበት አንዳንዴ ሚስት ችግር ደርሶበት ነው ወይ የሚለው ነገር ላትረዳት ይችላልች። ከመጀመሪያ ጀምሮ ይሁን ያላቸው ቀረቤታ ይባልና ሚስት ሲደሰትም ሆነ ሲከፋ ከሚስቱ ጋር ያለውን ነገር እየተወያየ ያለውን ነገር ዛሬ ደስተኛ ከሆነ ዊ ሚስቴ ደስተኛ ነኝ እንዲነኝ ያለውን ደስታውን አብሮ የሚያሳልፍ ከሆነ በማግስቱ የሆነ ሀፕን ቢያረግበት ከባድ ነገር ዛሬ እኮ እንዲገጥሞኛ ሲል ዊ ብላ ሚስትም ታዝናለች ትረዳዋለች። ግን ሚስትን ያለውን ባህሪ ሳታቀው ማለት ሳታቀው ስልሽ ደስተኛና ደስተኛ ሳይሆን ማታቀው ከሆነ ከባድ ነው ባሏን መረዳት። ትልቁ ነገር ምንድነው? ባሏ ደስተኛ ነው ደስተኛ አይደለም የሚለው ከመጀመሪያ የኖሩ ይያሉ። ዛሬም ደስተኛ ይሁን ነገ ይከፋ ያንንም ባህሪውን አዳፕት ያረጋች ያሳወቃት መሄድ ባል ከሆነ በጣም ቀላል ነው ትረዳዋለች። ማትረዳ በመክንያት የለም፣ ምክንያቱም ሰው ናትና እሷም የሚገጥማት ነገሮች ይኖራል እና ወንዱንም የበለጠ ስራ ላይ ውሎ ብዙ ችግሮች ይገጥመዋል ያንን መንገድ ትረዳዋለች። ግን ደስተኛም ሲሆን ሲበሳጭም አንድ አይነት እንትን ከሆነ ያለው አላትረዳው ትችላለች። ግን መነጋገሩ ካለ ደስተኛም ይሁን ደስተኛም አይሁን ያ ነገር ካለ በደንብ ትረዳዋለች። በተበሳጨበት ሰዓት ሴቷ ዝም ብትል የተመረጠ ነው። ያው የትኛውም ሰው ሲናደድ የሆነ ቃላት ከመጣ ወደ ሌላ ነገር ስለሚቀየር በዘጠታ ብታልፈው ጥሩ ነገር ይመጣል ብዬ አስባለሁ። እንቻ ከንግግር ወንዶች እንደውም ከሴት ልጅ በላይ ፍቅራቸው መግለጽ አይችሉም ብዬ ነው የማስበው። ግን ቢያንስ በሚያሳይሽ ነገር በሚያሳይሽ ባህሪ በሚጠራሽ አጠራር ቤት ውስጥ በቃ ላንቺ ባለው ነገር ልትንትለት ይችላልሽ። የሱን ባህሪ ማለት በቃ ፍቅሩ እንዴት ሊገልጽልኝ ይችላል ብለሽ ታስቢያለሽ ማለት ነው። ለምሳሌ በሚጠራሽ እናቴ በቃ እንደዛ ብለሽ ጠራሽ፣ ምናልባት ለሱ የፍቅር መግለጫ መንገድ ነው የሚሆነው ከምንም በላይ ማለት እንጂ ወንድ ልጅ ከሴት ልጅ በላይ ሴት ልጅ ወንድ ልጅ እንደ ሴት ልጅ ፍቅሩን መግለጽ አይችልም። ለኔ ወንድ ልጅ በሚጠራኝ አጠራር በሚያሳየኝ ባህሪ በዛ ፍቅሩን ሊገልጽልኝ ይችላል እንደዛ አስባለሁ።
እሱ ከባድ ጥያቄ ነው ማለት ፍቅራቸውን ይገልጻሉ የሚለው እኛ ሀገር ላይ ብዙ ጊዜ አልተለመደም እንደው ፍቅራቸውን ይገልጻሉ አይገልጹም የሚለውን እሱ ከባድ ጥያቄ ነው ሚስትም ትገልጻለች አትገልጽም ለሚለው እኛ ሀገር ላይ ስላልተለመደ የመግለጹ ነገር በጣም ከባድ ነው በተለይኛ ባለንበት ሶሳይቲ በጣም ከባድ ነው ምናልባት ፍቅሯን ብገልጽ ወይ አብዳ ነው ሊላት ይችላል እሱም እንደዛ እንትን ቢል ዛሬ ምን አግኝቶ መጥቶ ነው ልትል ትችላለች ምክንያቱም ያ ነገር ከታች ተለምዷል መጣ ሴቶች ቃላት ያሸነፈናልና በቃላት ቢያ እንትን ቢሉን የሆነ ጥሩ ቃል ቢናገሩን እንክብካቤ ጊፍት ቢሰጠን ያ ደስ ይለናል ሴቶች ጥሩ መግለጫ ይሆናል የሚያስፈልገኝ ነገር በማድረግ የሌለኝን ነገር የነገርኩትን ነገር ሲመቻችለትም ቢሆን በማድረግ እና ደግሞ እንደሚወደኝ በመንገር ነው ሊሆን የሚችለው አንደኛ ነገር መቻቻል ነው ሌላ ደግሞ ያው ሁሉም አሪፍ ትዳር እንዲኖረው ዱዓ ማድረግ ያለገባውም ዱዓ አድርጎ እንዲገባበት ያገባውም ደግሞ ምንም አይነት ችግር ቢኖርበት ምንም አይነት ነገር ቢኖር ያው እሱም በዱዓ ነው ዋናው ኢማን ነው ሌላ ምንም አይደለም ማስተላለፍ የምፈልገው ሴቶች ከወንዶች ልጆች በላይ የተሻለ ብልሃተኞች ስለሆነ ትዳራችንን ብንጠብቅ ማለት ቤተሰብ በጣም ብዙ ነገር ሆኖ ድሮሽ ስንት ነገር አድርጎልሽ እዚህ ጋር ልጅ እንኳን ሊፈጠር ይችላል ማለት ነው ወንድ ልጅ ለኛ በሚሆን ሰዓት አንቺ ገለ በቃ አረጋጋልሽ ወንድ ልጅን ካንተን ካላልሽ በስተቀር ትዳርሽን አትጠብቂም ደግሞ ያው በአሁን ሰዓት ፍቺ ይቀንሳላለሁ ከተዳር ጋር ተያይዞ ምገልጸው ነገር ማለት አሁን ባለንበት ጄኔሬሽን ትንሽ ከባድ ነው መቼም ለሴት ልጆቻችን እህቶቻችንም መቼም አላህ ያለውን ነገር ያስተካክልልን ብሎ ዱዓ ማድረግ ነው ከባድ ወቅት ላይ ነን ያለ ነው ከባድ ታይም ላይ ነን ያለ ነው ምክንያቱም ያው እኔ ባለሁበትም ኤሪያም ይሁን ሌላ ቦታ ምሰማው ትንሽ ከባድ ነው ሴት እህቶቻችን ላይ ያለው ነገር ምንሰማው ለወንዱም ለሴቱም እንደው አላህ የተሻለውን ነገር አላህ እንደው ያምጣልን ብሎ ማለት ነው እንጂ ከባድ ነው ሁሉ ላይ ያለው ነገር በጣም እኔ ብዙ ጊዜ ይቅርታና ሴት ጋር ያው ችግር ሊኖር ይችላል ግን በደንብ ወንዶች ሴቷን መቀየር ይችላሉ አዳምጧት ትሪት አድርጓት በማውራት ነው ነገር መፍታት የምትችው ቁጭ ብለሽ ማውራት አለብሽ አንዳንዴ ላንቺ ኖርማል የሆነ ነገር እሱ ጋር ሊከብድ ይችላል እሱ ጋር ኖርማል ነገር ብሎ የሚያስበው አንቺ ጋር ሊከብድ ይችላል ግን በማውራት ችግርሽን መፍታት ትችያለሽና ቁጭ ብለሽ መወያየቱ ማውራቱ ጥሩ ነው ብዬ ነው የማስበው ዳር በቃ ማለት እኔ የምለው ማለት በደንብ መጀመሪያ ከመግባታችን በፊት በደንብ አሁን ያለገባን እንዳለ ወጣቶች መጀመሪያ ከመግባታችን በፊት እዚህ ነገር ላይ በጣም ትልቅ ኃላፊነት ነው እናት መሆን ማለት ነው እናት መሆን ማለት በጣም ከባድ ነገር ነው እና መጀመሪያ አምነንበት መጥፎ ጎኖች በጣም ብዙ መጥፎ ነገሮች ሊገጥሙን ይችላሉ ለዛ ነገር ራሳችንን ዝግጁ አድርገን እና ትዳራችን የሚቆይበትን መንገድ ተበደንብ ተዋውቀን ማለትም ተዋውቀን ስልሽ የሆነ በቃ ብዙ ነገር እንደሚገጥመን አምነንበት ገብተን ትዳራችን ፍቺ የማይኖርበት መልኩ ተግባብተን ለመኖር ብንችል ደስ ይለኛል ወድና የተከበራችሁ ተመልካቾቻችን እንግዲህ የቆይታችን የስካሁኑን ይመስል ነበር በመጀመሪያው ፕሮግራማችን ላይ እህቶች የተለያዩ ሐሳቦችን አንስተው ወደኛ አሻግረው ነበር በሁለተኛው ክፍል ፕሮግራማችን ደግሞ ወጣ ብለን የተለያዩ ሐሳቦችን ከአንዳንድ እህቶች ለመሰብሰብ ሞክረን ነበር ሐሳቦቻቸውን ወደኛ አድርሰውናል እንግዲህ የተለያየ እይታ አለ ከትዳር ጋር ተያይዞ ሰዎች ትዳርን የሚገመግሙበት የራሳቸው የተለያየ መነሻ አላቸው የተለያየ እውቀት ለምድ የሙያ ተሞክሮ የኑሮ ከኑሮም አንጻር ካስተዳደግም አንጻር የተለያዩ ተሞክሮችና ልምዶች ይኖሯቸዋልና የተለያዩ ሐሳቦችን እንግዲህ ያስተናግደናል በዚህ ውስጥ ትዳራችን በእነዚህ የተለያዩ ሐሳቦች ላይ ቤዝ ሆኖ የሚመሰረት ነው እንግዲህ ለዚህ ይህን ትዳራችንን ከተለያየ አንግልም ምንም እንኳን ቢመሰረትም
በዋናነት እንደየቤቱ እንደየሁኔታው ትዳራችንን እንዴት እንጠብቅ ቤታችን ላይ ምን አይነት የተስተካከለ ኑሮ እንድኖር ቤታችን ሳይበተን ልጆቻችን ካልናት ካላባት ሳይቀሩ እንዴት ቤታችንን ሰብስበን እንያዝ የሚሉ ጠንከር ያሉ ሐሳቦችን ትውልድን የማዳን ስራዎች እንዲሰሩ ነው በዋናነት እየታሰበ ያለው እነዚህን ሐሳቦች ደግሞ እናንተም እንድትወያዩበት ችግሩን መንስኤዎቹን እንድናይና ቤታችን ውስጥ የበለጠ የመነጋገር የመወያየት ሐሳብ የመቀያየርና ችግሮቻችንን ነክሰን አውጥተን ለነዛ መፍትሄ መስጠት ልምዱን በዚሁ እንድናዳብር ነው ከዚህ ጋር ተያይዞ እንግዲህ በቀጣይ ሳምንት ላይ ተያይዥ ሆኑ በተለይ ሴቶች ጋር ተያይዞ አለም ግባባት ይኖራል እንግዲህ ትዳር ብለን سنናስብ ሁለት የተለያየ አካላቶች አንድ ቤት ውስጥ ከተለያየ ባህል ከተለያየ የኑሮ ደረጃ በተሰብ የመጡ ሰዎች አንድ ቤት ውስጥ ለመኖር ፈቅደውና ወደው መኖር ሲጀምሩ ነው በዚህ ውስጥ ብዙ አለም ተዋውቆሽ ሊኖሩ ይችላሉና በተለይ ሴቶች የወንድን ባህሪ ምን ያህል እናቃለን የሚሉ ሐሳቦችን እናነሳለን እንደዚሁም ወንዶችም የሴቶችን ባህሪ ምን ያህል እናውቃለን የሚሉ ሐሳቦች ላይ ለሚቀጥለው ሳምንት የሚኖርን ፕሮግራም ይሆናል እስከ ሳምንት ሰላሙ አለይኩም ወራህመቱላሂ ወበረካቱ